በህይወት ማዕድ ስለ ሌመን ግራስ ወይም ደግሞ የጠጅ ሳር ስለሚባለው የሳር አይነት ነው ምነግራችሁ። ጥቅሙንና እንዲሁም ደግሞ የሻዩን አሰራር አሳያችኋለሁ። እንግዲህ በቤታችን ውስጥ እንደዚህ ማሳደግ እንችላለን። ችግኙ በብዛት በአትክልት መሸጫዎች ውስጥ ይሸጣል። ስለዚህ በቤታችን ውስጥ በቀላሉ እንደዚህ አሳድገን የሚሰጠውን ጥቅም መጠቀም እንችላለን። ፍሬሹ እንደዚህ ካለ እንቆርጥና እንጠቀማለን። በተለያዩ ሀገራት የጠጅ ሳር ለባህላዊ ሕክምና፣ ለውበት መጠበቂያ እንዲሁም ለምግብ ማጣፈጫነት ይጠቀሙበታል። እንግዲህ ብዙ ጥናቶች እንደሚያረጋግጡት ጠጅ ሳር የኮሌስትሮልን መጠን ይቀንሳል። ሻይ መጠጣት ክብደትን ለመቀነስ ተመራጭ ነው። እንደዚህ ደረቁን ወይም ደግሞ እርጥቡን ፍሬሽ የሆነውን መጠቀም እንችላለን እና እንደነገርኳችሁ ብዙ ጥናቶች እንደሚያሳዩት ለብዙ ነገር ይጠቅማል። እንደዚህ ቋጥረን ደግሞ ለምግብ ውስጥ ምንሰራው ሳልሳ ውስጥ መክተት እንችላለን። ጤነኛ የሆነ የደም ዝውውር እንዲኖረን ስለሚረዳ የልብ ህመም ችግርን ይቀንሳል። እንደዚህ ለሻይ ቆራርጠን ማዘጋጀት እንችላለን እና ሁለቱም ደረቁም ሆነ ወይም እርጥቡ የሚሰጡት ጥቅም አንድ አይነት ነው። ብዙ ጥናቶች እንደሚያረጋግጡት የደም ግፊትን ለመቀነስ እንዲሁም ስትሮክን ለመከላከል ያግዛል። ሰውነታችን በሽታን ኢንፌክሽን ለመከላከል አቅም እንዲኖረው ያግዛል። እንግዲህ እርጥቡን እንደዚህ ሲኖርን አጥበ ነው እቃችን ላይ ካደረግነው በኋላ ቀጥታ ፀሐይ ሳይሆን መስኮት አካባቢ ማድረቅና መጠቀም እንችላለን። እንግዲህ ለሻይ ደረቁንም ሆነ እርጥቡን በእቃችን ላይ አድርገን የፈላውን ውሃ እንጨምርበትና እንደዚህ ማዘጋጀት እንችላለን። ሌላው አማራጭ ደግሞ አብረን ከውሃው ጋር አፍልተነው ከዛ በኋላ አቀዝቅዘን መጠቀም እንችላለን። ብዙ ጥናቶች እንደሚያረጋግጡት ኩላሊት ላይ ያሉትን ጠጠር በማሟሟት የኩላሊት ጤንነትን ያሻሽላል። የምግብ መፈጨት ስርዓትን ያግዛል። በውስጡ ያለው ንጥረ ነገር የካንሰር ሴል እንዳይሰራጭ በጣም ያግዛል። እናም የጉበት ጤንነትን ይደግፋል፣ ደምን ያጸዳል። ሻዩን በዚህ ሁኔታ አፍልተን መጠቀም እንችላለን። ቃናው በጣም ቆንጆ ነው። በውስጡ ቫይታሚኖች ኤ፣ ቢ፣ ሲ የመሳሰሉትን ስላለው ፓወር ሃውስ ኦፍ ኒውትሪሽን ይባላል። የጥርስ መበስበስ፣ የአፍ የድድ ኢንፌክሽንን ይከላከላል። የጉበት ጤንነትን ይደግፋል፣ ደምን ያጸዳል። ውሃውንም እንደዚህ አድርገን አቀዝቅዘን መጠቀም እንችላለን። እንግዲህ የጠጅ ሳር አንቲ ፈንገስና አንቲ ባክቴሪያል ንጥረ ነገሮች ስላሉት የቆዳ ኢንፌክሽንን ይከላከላል። በማርም ሆነ ብቻውን መጠጣት እንችላለን። የቢንቢ የወባ ንክሻን ያክማል። በተለይ ለቆዳችን አክኒ ትሪት ለማድረግ የቆዳ ፖር ሳይዝን ይቀንሳል። የፀሐይ ማቃጠል ጠባሳን ያክማል እና በጣም ተመራጭ ሻይ ነው። በጣም ብዙ ጥቅሞች አሉት። እንግዲህ እንደነገርኳችሁ በሁለቱም መንገድ ተጠቅመን ለምንፈልገው ለጤናችን ማገዝ ይችላል። ውሃውንም በዚህ መልክ ማለት ነው። በፔሪድ ጊዜ የሚኖረን የሆድ አለመመቸት እንዲቆም ያደርጋል። ሆት ፍላሽ ሲኖረን ቢጠጣ ስሜትን ያረጋጋል እና በጣም ደስ የሚል ቃና አለ የጠጅ ሳር እና በዚህ ሁኔታ ለዛሬ አዘጋጅቼዋለሁ። በጣም ቆንጆ ነው። በማርም እንደነገርኳችሁ አንዱ አማራጭ ነው። ብቻውን ብትወስዱት ጥቅሙ እንዳለ ነው። የደረቀውን የጠጅ ሳር በዚህ መልክ በብልቃጣችን ውስጥ ከተን በምንፈልግበት ጊዜ ብንጠቀመው ያው ለጤናችን ያግዘናል ማለት ነው። እንግዲህ ለሁሉ ነገር በዚህ መልክ የጠጅ ሳር ጥቅም አለው። ሌሎችም በጣም ብዙ ጥቅሞች አሉት። ይሄኛው ከብዙ በጥቂቱ ነው እና ለኮሌስትሮል ለክብደት መቀነስ ይረዳል። የጠጅ ሳርን እንግዲህ በየቤታችሁ ተጠቀሙበት። እንግዲህ እስከዛው ቻው።